ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በኢትዮጵያ ባለፉት ዓመታት ለሰባዊና ቁሳዊ ጥፋቶች ዋነኛ ምክንያቶች ከሆኑት መካከል ተቋማት በህዝብ ዘንድ እምነት በማጣታቸውና ገለልተኛ ባለመሆናቸው መሆኑን ገዢው መንግስትና ፓርቲ ጭምር በቅርቡ ሲናገር ሰምተናል። ፍርድ ቤቶች፣ ፖሊስና ምርጫ ቦርድ እምነት ከታጣባቸው የኢትዮጵያ ተቋማት መካከል ግንባር ቀደም በመሆን ለተለያዩ ግጭቶች ምክንያት ሲሆኑ መቆየታቸውንም እንዲሁ መንግስት የኋላ ኋላ አምኖ በመቀበል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የለውጥ ስራዎችን መጀመሩ ይነገራል። በተለይም ምርጫ 97ን ተከትሎ ከተነሳው ውዝግብ በኋላ እጅግ እምነት ያጣውና በደጃፉ ያለፉትን ሁሉ ሲያስተች የቆየው ብሔራዊ ምርጫ ቦርድ ጽህፈት ቤት አንዱ መሆኑ ይነገራል። ከተሾሙ አመት ያህል እንኳ ያልሰሩትን የቦርዱን ሰብሳቢ አምባሳደር ሳሚያ ዘካሪያን በማንሳት ይህን ተቋም የህዝብ ተቋምና እምነት እንዲጣልበትም ለማድረግ የቀድሞዋን ፖለቲከኛ ወይዘሪት ብርቱካን ሚደቅሳን የህዝብ እንደራሴዎች ምክር ቤት በቅርቡ በሰብሳቢ ነት ሾሟቸዋል። ፖለቲከኛዋ ተቋሙን ያውቁት ይሆን ወይ ሲል ሸገር ጠይቋል። እንደሚታወቀው በተቋሙ ላይ በጣም የህዝብ አመኔታ ችግር አለ፣ የፓርቲዎች አመኔታ ችግር አለ እና እነዛ ከምን እንደሚመነጩ፣ ቅርጹ ላይ ያለው ችግር ምንድን ነው፣ አሰራሩ ላይ ያለው ችግር ምንድን ነው የሚለውን የተወሰነ ግንዛቤ ነበረኝ ማለት ነው። ተቋሙን እኔ በሙያዬ እስካሁን ባደረግኳቸው የተለያዩ ተሳትፎዎች የማውቀው ተቋም ነው ማለት እችላለሁ። በጣም አዲስ አይደለም ለእኔ። በኢትዮጵያ አቆጣጠር ከ92 ዓመት ጀምሮ ማለት ነው። ተቋሙን በከፍተኛ ደረጃ እምነት ካሳጡት ሰዎች መካከል ፊት ለፊት ከሚታዩ ኃላፊዎች በላይ ቁጥራቸው የሚበዛው የምርጫ አስፈጻሚዎች የሚባሉት ናቸውና በዚህስ በኩል አዲስ ለመመልመል የጊዜ ጉዳዩ እንዴት ነው ስንልም ጠይቀናል። ምርጫው ሊፈጸም ሲል የምርጫ አስፈጻሚዎች ምልመላ የሚባል አለ። ከግማሽ ሚሊዮን በላይ ሰዎች የሚሳተፉበት ነው። ይሄ ምናልባት ምርጫ ቦርድ አገሪቱን በሙሉ የሚሸፍን የስራ እንቅስቃሴ ከሚያደርጉ ጥቂት የመንግስት ድርጅቶች አንዱ ነው። በአብዛኛው ከመንግስት ሰራተኞች ተመልምለው ነው እነዚያ አስፈጻሚዎች የሚመጡት። በአመቱ ሙሉ የሚቆዩ አይደሉም። በቋሚነት የሚቀጠሩ አይደሉም። በቋሚነት የሚመደቡ አይደሉም። የተወሰነ ስልጠና ያገኙ ነበረ። ስልጠናውን በቂ ነበሩ? የራሱ አጠያያቂ ነው። ልምዱ እስካሁን የነበረው ነገር በአብዛኛው አስተማሪዎች ናቸው፣ ወይም ደግሞ በሌላ የመንግስት እርከን ላይ የሚሰሩ እና ደግሞ ምናልባት ከገዢው ፓርቲ ጋር ቅርበት ያላቸው እና በየጊዜው ደግሞ የማቀያየር ሁኔታ የለም። በተደጋጋሚ እነዛው ሰዎች ናቸው ያንን የማስፈጸም ተግባር የሚሰሩት። አስበው እንግዲህ ትክክለኛ ያልሆነ አመኔታ የሌለው እውነተኝነቱ ያልተረጋገጠ ምርጫ ያስፈጸሙ ሰዎች ደግሞ ያንኑ ነገር ሲያደርጉ ምንም ትርጉም የማይሰጥ ነገር ነበረ ማለት ነው። እና ያን ምልመላ ከማድረግ ነገር ጊዜው አይመስለኝም ተግዳሮት የሚሆነው። እንዴት ነው ሁሉም የህብረተሰብ ክፍል በተለይም ደግሞ የፖለቲካ ፓርቲዎች የሚስማሙበት በግልጽ የሚያዩት የአመራረጡን ሂደት? ይሄ የአመራረጥ ሂደት በእርግጥ ወይም የምልመላ ሂደት በእርግጥ ገለልተኝነትን ሊያመጣ ይችላል ብለው የሚተማመኑበት ደግሞ በትክክል የተዘረጋ አፈጻጸሙም ሊታይም ሊገመገምም የሚችል እንደሱ አይነት አሰራር እንዴት ነው የምንዘረጋው? እኔ በመመረጤ ብቻ የቦርዱን ተአማኒነት መልሰዋለሁ፣ በህዝቡም ዘንድ ተቀባዩነቱን ከፍ አድርጋለሁ ብለው ሲገምታሉ። በጣም በእኔ መመረጥ በሰብሳቢነት የህዝቡንም ፊድባክ ተመልክታል ይመስለኛል። እና በእርግጥ በዛ ብቻ የሚሆን ነገር እንዳልሆነ በደንብ አውቃለሁ። ምክንያቱም ከዚህ በፊትም ችግሩን ያመጡት ችግሩን መንስኤ የሆኑት አሰራሮች፣ ህጎች፣ መሬት ላይ ያሉ ነገሮች ናቸው። እና እንዲሁ እመኑን በማለት ብቻ የሚሆን ነገር እንዳልሆነ አውቃለሁ። እና ከዚህ በኋላ የምናደርጋቸው እያንዳንዳቸው እንቅስቃሴዎች፣ የምርጫ ሂደቶች ጥቃቅን የሚባሉትን ጨምሮ የምንሰራበትን ነገር ለህዝብ በጣም በግልጽነት መስራት አለብን ብዬ አምናለሁኝ። በህጎቹ መሰረት መፈጸማቸውን፣ በስታንዳርዱ መሰረት መፈጸማቸውን ለማሳየት ማለት ነው። የሚዲያዎች ደግሞ በዛ ላይ በጣም ብዙ ያግዙናል ብዬ አምናለሁ። እኛ ለማገዝ ብላችሁ ሳይሆን ስራችሁን ስትሰሩ የምናደርጋቸውን እንቅስቃሴዎች፣ የምንሄድባቸውን መንገዶች ለህዝብ ማሳየት፣ ተጠያቂነትም ግልጸኝነትም ሲኖር እነዚህ ነገሮች በትክክለኛነት መፈጸማቸውን ያለምንም ወገንተኝነት መፈጸማቸውን
የምናሳይበት ሁኔታ ይኖራል ብዬ ነው እና ልክ ያንን እምነት ደረጃ በደረጃ መልሰን ለማግኘት በትክክል መስራት ይኖርብናል። የቀደመው የፖለቲካ ጣጣ በፈጠረው ስጋት ምክንያት ይሁን አሊያም በሌላ የግል ምክንያቱ ይሁን እንጃ ወይዘሪት ብርትኳን ኃላፊነቱን እንዲይዙ ቀደም ተብለው ሲጠየቁ አንገራግረው ነበር የሚባል ነገር ሰምቼ ነበርና እውነት ነው ይህ ከሆነ ስለምን ስልም ጠየቅኳቸው። እሱ እንግዲህ እንዳታዩ ነው አይደል ማንኛውም በምክንያታዊነት ላይ ተመስርቶ ውሳኔ የሚሰጥ ሰው ያ ውሳኔ ሲሰጥ የተለያዩ ነገሮችን ከግንዛቤ ማስገባት ይኖርበታል እና ከአገር ውጭ ሆኜ ያለው ሁኔታዎቹን ለመረዳት እንሰራበት ሁኔታ ምንድን ነው የሚሆነው በእርግጥም አስተዋጽኦ ማድረግ ይችላል ወይ ያን የሚያስችሉኝ ነባራዊ ሁኔታዎች አሉ ወይ ሊያግዙ የሚችሉ አካላት አሉ ወይ ይሄን ሁላ ነገር ከመንግስት ኮሚትመንት ጨምሮ ያን ማየት ያስፈልገኝ ነበርና በሌላ በኩል እኮ ስታየው ሀቀኛና ትክክለኛ ምርጫ መደረግ አለበት በሚል በዋናነት በዛ ጥያቄ ዙሪያ በሚደረጉ የፖለቲካ እንቅስቃሴዎች ተሳትፎ ያለው ያ የጠየቀውን መስዋዕትነት ምንም ያለማንገራገር ያለምንም መጸጸት አሳልፍ ያለውና ሶ በዛ ውስጥ ይሄ ለውጥ ለማምጣት በዛ ባስቸጋሪ ሁኔታ ውስጥ ካለፍኩኝ በኋላ አይ ደሞ ስራውን እንስራ ሲባል እንቢ ማለት ምንም ትርጉም የሚሰጥ ነገር አይደለም። ለዛ ነው ግን ይሄን ኃላፊነት በመውሰድ በጣም ደስተኛ ነኝ። በጣም በትህትናና በኃላፊነት ስሜትም ነው እምወስደው እርግጠኛ ነኝ። የተወሰኑ ምርታዎች የተወሰኑ ውጤቶች በደንብ ማስመዝገብ እንችላለን ብዬ አምናለሁ። ከየትኛውም የፖለቲካ ፓርቲ አባልነት ራሳቸውን ያገለሉት ወይዘሪት ብርትኳን ሚደቅሳ በኢትዮጵያ በግንቦት ወር 2012 ዓ ም ይደረጋል ተብሎ ለሚጠበቀው አጠቃላይ ሀገር አቀፍ ምርጫ የሚሆኑ የቦርድ አባሎቻቸውንም በቅርቡ መርጠው ያሰይማሉ ተብሎ ይጠበቃል።